ይህ ናሁ ቴሌቪዥን ነው። በትንታኔ ወደምንመለከተው ዜና እናልፋለን። ሰባት ወር የፈጀው የደቡብ ህዝቦች የአደረጃጀት ጥያቄ ጥናት ይፋ ሆነ። ጥናቱ ለደቡብ ክልል አደረጃጀት ሶስት አማራጮችን አቅርቧል። የመጀመሪያው አማራጭ ክልሉ አሁን ባለበት መልኩ ይቀጥል የሚል ነው። ጥናቱን አስመልክቶ የክልሉ ተወላጅ ከሆኑ ምሁራንና ፖለቲከኞች ጋር ውይይት ተካሂዷል። የዜና ትንታኔውን መዲና ሁሴድ እንደሚከተለው ታቀርብልናለች። ሐምሌ 11 2010 ዓ.ም የሲዳማ ዞን የክልልነት ጥያቄው ለደቡብ ክልል ምክር ቤት አቀረበ። የደቡብ ክልል ምክር ቤትም ህዳር 11 2011 ዓ.ም ለፌደራል ምርጫ ቦርድ የሲዳማ ዞን የአደረጃጀት ጥያቄን አስተላልፏል። የሲዳማ ዞን የክልልነት ጥያቄ በአንድ ዓመት ውስጥ ምላሽ ያገኛል የሚለውን የህገ መንግስት አንቀጽ መሰረት አድርጎ ሐምሌ 11 2011 ዓ.ም ክልልነትን ሊያውጅ ዝግጅቱን አጧጧፈ። የኢትዮጵያ መንግስትም ለክልልነት ጥያቄ መልስ ለመስጠት ጊዜ እንደሚያስፈልገው ማሳሰቡን ተያያዘው። የመንግስት ማሳሰቢያ ለመቀበል አሻፈረኝ ባሉ የሲዳማ ዞን ወጣቶችና በጸጥታ ኃይሎች ሐምሌ 11 ረብሻና ግጭት ተፈጥሮ የሰው ህይወት ጠፍቷል፣ ንብረትም ወድሟል። ግጭቱን ለማብረድም የፌዴራል መንግስት በክልሉ ኮማንድ ፖስት አቋቁሞ የጸጥታ ሁኔታው በፌዴራል የጸጥታ ኃይሎች እንዲመራ አድርጓል። ከወራት በፊት የአደረጃጀት ጥያቄ ያሳሰበው ደሄዴን ጥያቄው ከባድ በመሆኑ ምክንያት የክልሉ ተወላጅ የሆኑ 20 ምሁራንን መርጦ ጥናት እንዲያካሂድ ወስኗል። ጥናቱም ሲጠናቀቅ ሶስት የአደረጃጀት አማራጮችን አስቀምጧል። የመጀመሪያውም አሁን ያለው የደቡብ ክልልን ባለበት ማስቀጠል የሚለው ነው። ከዚህ አኳያ አሁን የጠቀስኳቸው ክልሉን በነበረበት ማስቀጠል፣ ይሄ ካልተቻለ በሁለትና ከዚያ በላይ ማደራጀት፣ እነዚህን አማራጮች አይ የሚል ነገር ካለና መስማማት ካልተቻለ ሀገሪቷ አሁን ካለችበት ተጨባጭ አቆይቶ በይደር መንግስት ተረጋግቶ ህዝቦችም ተረጋግቶ ነገሮች የሚያዩበት እድል እንዲፈጠር ማድረግ ጥሩ ነው ከሚል አኳያ ይህ የጥናት ቡድን ሶስቱን አማራጮች በምክረ ሀሳብነት አቅርበዋል። በጥናቱ እንደሚታየው ክልሉ ከተመሰረተ ጀምሮ የተገኙ ጥቅሞችና ጉዳቶች ተዳሰዋል። ከችግሮቹም አንዱ የስልጣን ሽሚያና የሀብት ክፍፍል እንዲሁም የማንነት ጥያቄ ተጠቃሾቹ ናቸው። የህዝቦች ማንነትና የጋራ አደረጃጀትን አብሮ ለማስከት የሚያስችል ስርዓት ስላልተፈጠረ በዛ ስርዓት ላይም ሆኖ መምራት ስላልተቻለ የተፈጠረ እንደሆነ ለማየት ያስችላል። ሁለተኛው ጠቅለል አድርጌ የማቀርበው የኢፍትሃዊ የሆኑ ነገሮች በገጠርም በከተማም ያሉ ነገሮች በብዛት አሉ። ይሄ ኢፍትሃዊነት በክልል ደረጃም ያለ አለ፣ በሀገር ደረጃም ያለ አለ። ስለዚህ የሚያነሱት ሪስፖንደንስ የሚያነሱት የተጠቃለለው ስለዚህ ይሄ ኢፍትሃዊነት ከአደረጃጀት ነው የመጣው ወይስ ከአሰራር ነው የመጣው ተብሎ ሲጠየቅ አብዛኛው ከአሰራር እንደመጣ እንደሆነ ነው ግኝታችን የሚያሳየው። ጥናቱን ተግባራዊ ለማድረግ በዛሬው ዕለት የክልሉ ተወላጆችና ፖለቲከኞች ውይይት አካሂደዋል። በአደረጃጀት ጉዳይ በኢትዮጵያ ለመጀመሪያ ጊዜ ተጠና የተባለው ሳይንሳዊው ጥናት ሀገራዊ ችግሮችን ሊቀርፍ እንደሚችል በውይይቱ ተገልጿል። ጥናቱን የተከታተሉት ዶክተር አስራት ገብረ ማርያም ጥናቱ አዲስ ነገር ይዞ የመጣ ነው፣ ቢሆንም ግን ቀደም ብሎ ቢመጣ የተመረጠ ነበር ብለዋል። ጥናቱን መነሻ አድርጎ ምንም አይነት ፖለቲካዊ ውሳኔ ከመሰጠቱ በፊት በጥናቱ ላይ መረጃውን የሰጠው ህዝብ የጥናቱን ድምዳሜ ወይም የጥናቱን ፋይንዲንግ መረዳትና ግንዛቤ መፈጠር ነበረበት የሚል እምነት አለኝ። አሁን ጥናቱ በዚህ መልኩ የምሁራንም የህዝብም ውይይት ከመደረጉ በፊት አንዳንድ አምልጦ የሚወጡ የፖለቲካ ውሳኔዎች ድንገት ያለፍናቸውን የፖለቲካ ኪሳራዎች በሚደግም መልኩ አሁንም በህዝቡ ውስጥ ዲስኮምፎርት እየፈጠረ ያለበት ሁኔታ አለና ይህ ውይይት ምንም አይነት ውሳኔ ከመሰጠቱ በፊት ቀደም ብሎ ቀርቦ ቢሆን ኖሮ የሚል እምነት አለኝ። ሌላው የመድረኩ ተሳታፊ ዶክተር ሄርሲዶ ለንደቦ እንዳሉት የክልልነት መብዛት መፍረስ ሊሆን አይችልም። ክልሉ የሚያስገርም ነገር አይመስለኝም። ደቡብ ህዝቦች ደግሞ መለወጡም ወደ 5 ክልል ይሁን ወደ 10 ክልል ይሁን መሆኑም መፍረስ አይደለም። መፍረስ የሚሉ ሰዎች በጣም ተሳስተዋል። ምንም መፍረስ አይደለም። ደቡብ ህዝቦችን መረዳት ያስፈልጋል። ዞኖች በደቡብ ህዝቦች ህጋዊ ምክር ቤት ያላቸው መንግስታት ናቸው። ከቀረቡ ሶስት የአደረጃጀት አማራጮችም ጊዜ ቢወሰድበት የሚለው ይሻላል ነው ያሉት። ግን ሶስት አማራጭ ሶስት ላይ ተረጋግተን ጥያቄውን እንየው የሚለው አማራጭ ጥሩ ነው። ጥያቄውን አይ አይሆንም መባል አይችልም። አሁኑኑ ይመለስ ማለት ይከብዳል። ቁጭ ተብሎ ጠለቅ ያለ
ንግግር፣ የህግ ሪቪዥን ከጠየቁት ሰዎች ጋራ ድርድር እና ማግባባት የመሄድ ማለት ነው። ስለዚህ እኛ ልክ ነን የሚለው ቀርቶ ማለት ነው ወደ ጠረጴዛ አምጥቶ ጉዳዩን ጠለቅ ያለ ነገር መስራት እና ሰከን ባለ መንገድ ምናልባት ከአሁን በኋላ 30-40 ዓመት የሚያስኬድ አደረጃጀት ማምጣት ያስፈልጋል። የጥናት አድራጊዎቹ ምክትል ሰብሳቢና የኢፌድሪ ሰራተኛና ማህበራዊ ጉዳይ ሚኒስትር የሆኑት ዶክተር ኤርጎጌ ተስፋዬ የጥናቱ ውጤት ታች ድረስ እንደሚወርድ ተናግሯል። ይሄ ውይይት የሚቀጥል ይሆናል። የሚመለከታቸው ሁሉም የማህበረሰብ ክፍሎች በየተለያየ ዞኖች፣ ልዩ ወረዳዎች የሚገኙ ህብረተሰብ እንዲካፈሉበት ነው የሚደረገው ማለት ነው። ከዛ ከጥቅሙ ከጉዳቱ አንጻር ታይቶ መጨረሻ ድምዳሜ ላይ የሚደረስ ይሆናል። ይህ ማለት ህገ መንግስታዊ ስርዓቱ እንደተጠበቀ ሆኖ በጥናቱ ኢትዮጵያ አሁን ባለችበት ሁኔታ ክልሉን ማስቀጠልም ሆነ አለማስቀጠል ከባድ ሆኖ ታይቷል ነው የተባለው። 17,000 ያህል ተሳታፊዎች የተካፈሉበት ይህ ጥናት የደቡብ ክልል ነዋሪን የሚወክል መሆኑ ተነግሯል። ጥናቱን ያካሄዱት 20ዎቹ ምሁራንም በታሪክ፣ በፖለቲካ፣ በህግ፣ በልማት ጥናትና በሌሎች የሙያ ዘርፎች ልምድ ያላቸው መሆኑ ተገልጿል።